አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች እንደምን አላችሁልኝ? ሰላማችሁ ይብዛ በያላችሁበት። ሀገራችን ኢትዮጵያን ሰላም አላህ ያደርግልን። እንዴት ናችሁ? ሁሉ ሰላም? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ረመዳን እንዴት ነው? እያለቀ ነው። በዱዓችሁ አትርሱኝ ኢንሻአላህ። ዛሬም የተወሰነች ነገር ይዤላችሁ መጥቻለሁ። ጥያቄ እንድጠይቅ ስለፈቀዳችሁልኝ ጥያቄንም ስለምትመልሱ በጣም ነው የማመሰግነው። ለሁላችሁም በጣም ነው የማመሰግነው። አንድ ኮሜንት ያነበብኩት ከበድ ከበድ ያለ ጥያቄ ጠይቂ፣ ያው እንግዲህ የታችን እንደዛ ያለችው ይሄ ለእሷ ስለምታውቀው ቀላል ጥያቄ ስለሆነ እና እንደኔ የማያውቁና ለእኔ ቪዲዮዎች ደግሞ በጣም ከባድ ጥያቄና ጥሩ እውቀት ያስገኘን ነው ብዬ አስባለሁ። እና ለሁላችሁም ለምትሰጡኝ አስተያየት በጣም ነው የማመሰግነው። ለምትመልሱልኝ ለጥያቄዎች ሁሉ ለምትመልሱልኝ መልስ በጣም አመሰግናለሁ። ኸይር ጀዛችሁን አላህ ይክፈላችሁ። ሹክረን ብያለሁ ሁላችሁንም። ዛሬ የምጠይቃችሁ ጥያቄ እንደተለመደው ሶስት ጥያቄ ጠይቄ አልፋለሁ። ሁላችሁም እንድትመልሱልኝ እፈልጋለሁ። ዛሬ ይዤላችሁ የመጣሁት ደግሞ በባለትዳሮች መካከል የተፈጠረ ነገር ነው። ያንም ደግሞ እንደ ጥያቄ ስለሆነ ለቤቶች ትመልሱላታላችሁ እንሻላ። በመጀመሪያ ግን ጥያቄ ጠይቄ አልፋለሁ። በመጀመሪያ ረሱላችን ሰለላሁ ዐለይሂ ወሰለም ስንት ልጅ ወለዱ? አንደኛ ጥያቄ። ሁለተኛ የልጆች ስም ማን ማን ይባላል? ሁለተኛ ጥያቄ። ሶስተኛ ጥያቄ የመጀመሪያው የቁርአን አንቀጽ ማን ይባላል? መጀመሪያ የወረደው የቁርአን አንቀጽ ማን ይባላል? ይህን ጥያቄ እንድትመልሱልኝ እፈልጋለሁ። ለሁላችሁም አሁን በድጋሚ ኸይር ጀዛችሁን አላህ ይክፈላችሁ። በጣም ነው የማመሰግነው ከልብ ለምትሰጡኝ አስተያየት፣ ለሁላችሁም ማለት ነው። እህታችን እንግዲህ የትዳር ችግር የለብኝም፣ ተጋብተን እንኖራለን፣ ሁለት ልጆች ወልደናል፣ አልሐምዱሊላህ አላህ ያሳድግላችሁ። እና አሁን እሷ እያሳሰባት ያለው ባሌ ወጪውን ገቢውን ባንክ ላይ ስንት ብር እንዳለው ምንም ነገር የማውቀው ነገር የለኝም። እኔ የተገዛልኝን መልበስ፣ የተገዛልኝን መብላት፣ መጠጣት፣ መኖር፣ ልጆችን ማሳደግ ብቻ ነው። አንዳንዴ ግን ያሳስበኛል፣ ባሌ ምን ያህል ወጪ፣ ምን ያህል ገቢ ያለው፣ የእሱን አቅሙን ወይም አካውንት ያለውን ብሩን አላውቅም። ሊያሳውቀኝም ፍላጎቱ አይደለም። አንዳንዴ ዝም ብዬ ስጠይቀው እሱ አንቺን አይመለከትሽም፣ ያጎደልኩብሽ ነገር ካለ ንገሪኝ እላለሁ። ከዚህ ውጭ ግን አንቺ ስንት ብር አለ፣ ስንትን ወጪ ገቢ፣ ኪሳራ ምናምን የሚባል ነገር አንቺን አይመለከትም ይለኛል። ተመልሼ ዝም እላለሁ። እንደገና አሁንም መልሼ ያሳስበኛል፣ እጠይቀዋለሁ። በተደጋጋሚ ብጠይቀውም ግን መልሱ አንድ ነው። መልሱ አሁንም አንቺን አይመለከትሽም፣ ይሄን ነገር ያጎደልኩት ነገር ካለ ንገሪኝ፣ አስተካክላለሁ። በእርግጥ ጎሎብኝ የሚያውቅ ነገር የለም። ለኑሮዬ ልጆችን በጥሩ ሁኔታ አሳድጋለሁ። ግን የእሱ ነገር አንዳንዴ ያሳስበኛል። ሚስቱ እስከሆንኩ ድረስ ወጪውን ገቢውን ቢያሳውቀኝ ደስ ይለኛል። እና ይህን የምጠይቃችሁ እናንተ እህቶች፣ በተለይ ባለትዳር የሆናችሁ የእሱን ወጪ ገቢ ታውቃላችሁ ወይ ወይስ እንደኔ አታውቁም? ባታውቁስ ምን ይሰማችኋል ነው የምትለው እህታችን። እንግዲህ በባለትዳሮች ዙሪያ ብዙ ነገር እንደዚህ ይፈጠራል። አልሐምዱሊላህ ትዳራቸው ደስ ይላል። ሁለት ልጆች ወልደዋል። ማሻላ ላ ያሳድግላቸው። በጣም ደስ ይላል። ይህም ልጅ ሲገኝ ልጅ ያላ ትልቁ ስጦታ ልጅ ነው እና ማለት ነው። እና አሁን እሷ የሚቸግራት ነገር የለም፣ ሁሉ ነገር ሙሉ ነው። ግን እሷን እያሳሰባት ያለው ወጪው፣ ገቢው፣ የእሱ የባንክ አካውንቱ ምን ያህል ብር አለው፣ ምን ያህል ነው የሚለው ነገር እንደ ሚስትነቴ ማወቅ ፈልጋለሁ። አንደኛ በሸሪያው እንዴት ይታያል ብላለች። እንግዲህ ሸሪያውን የምታውቁ ትመልሱላት አላችሁ። በሸሪያው እንዴት ይታያል የኔ የእሱን የውጭ ገቢ ማወቅ የለብኝም? ሁለተኛ ሌሎች እህቶቼ እንዴት ነው እናንተ ባለትዳር ሆናችሁት ማለት ነው፣ እንዴት ነው የባላችሁን አካውንት ታውቃላችሁ ወይ ወጪ ገቢውን ታውቃላችሁ ወይ ወይስ አታውቁም? ካወቃችሁ እንዴት አወቃችሁ? ካላወቃችሁ ደግሞ ምን ይሰማችኋል? እንደኔ ምንም አይመስላችሁም ወይስ ደግሞ እንደኔ ማወቅ አለብኝ ብላችሁ ያሳስባችኋል? ምንም ስላልቸገራችሁ ብቻ ሳይሆን የእሱን ወጪ ገቢውን፣ ኪሳራውን፣ ያለውን የአቅሙን ደረጃ ማወቅ ትፈልጋላችሁ ወይ ወይስ ባታውቁ ምንም አይሰማችሁም? ይሄን በትዳር ዙሪያ ያሳለፋችሁ ሴቶች እንድትመልሱልኝ
ብላለች። ደግሞ እንግዲህ ጓደኛችሁን ባለትዳር ጓደኛ ሚስጥረኛ ጓደኛ ካላችሁ ያቺ ባለትዳር ጓደኛችሁ እንዴት ነው ያሳውቃታል? አያሳውቃትም? ቢያሳውቃት ችግር አለው ወይስ ችግር የለውም? ለእሷስ ምን ይሰማታል የሚለውን ነገር የምታውቁትን ነገር አስተያየታችሁን ስጧት ማለት ነው። ከዚህ ጋር እሷ ከዲን ጋር አያይዛ ነው የተናገረችው። በዲኑ ብቀበልስ ባውቅስ ባላውቅ ምን ችግር አለው? በሸሪያውስ እንዴት ይታያል ነው ብላ የጠየቀችው እሷ ማለት ነው። እንደኔ አስተያየት ግን ሸሪአው ሳይሆን መታየት ያለበት ሸሪአው አያገለግልም ለማለት ፈልጌ አይደለም፣ ይቅርታ። ግን እንዴት ነው ባል እስከሆነ ድረስ በሃይማኖቱ ብቻ ግዴታ ነው? ግዴታ አይደለም፣ በቃ በሃይማኖቱ ግዴታ እስከሆነ ማሳወቅ አለበት። ግዴታ ካልሆነ ደግሞ ሳይሆን በፍቅር ቢሆን ይሄ ነገር እኔ ሚስቱ እስከሆንኩ ድረስ አብሬው እኖራለሁ፣ የልጆቹ እናት ነኝ እና በፍቅር ቢያሳውቀኝ እላለሁ። እንደኔ አስተያየት ነው የምነግራት። የግድ ሃይማኖቱን ተንተርሼ በሃይማኖቱ እንዴት ይታያል መጠየቅ አለብኝ? በሃይማኖት ግዴታ ስለሆነ ማሳወቅ አለብኝ? አሁን በሃይማኖቱ በቃ ማወቅ አለባት የባሏን ወጪ ገቢ ቢባል ነው ያላቅም፣ ይቅርታ። እሱ ሃይማኖቱን ፈርቶ ቢያሳውቃት ለእናንተ ምንድን ነው የሚሰማችሁ? በሷ ቦታ ስትሆን እኔ ራሴ የሚሰማኝ ሃይማኖቱን ፈርቶ እንጂ ያሳውቀኝ በሃይማኖቱ የግዴታ ማወቅ አለባት ከተባለ እና እሱ ሃይማኖቱን ፈርቶ ቢያሳውቀኝ ብዙም ማለት ደስተኛ መሆን አይመስለኝም። ምክንያቱም ሃይማኖቱ ስላስገደደው እንጂ እኔን ወዶኝ ወይም ደግሞ እኔን ማወቅ አለባት ልክ እሱ ባል እንደሆነ እኔም ሚስት ነኝና ለዛ ሀብት ንብረት እኩል መብት እንዳለኝ አስቦ አይደለም ያሳወቀኝ። የግድ ማሳወቅ ስላለበት ነው። ግን እኔ ከሁሉም በፊት እኔም ልክ እንደሱ እኩል መብት እንዳለኝ አውቆ ወጪውን ገቢውን ቢያሳውቀኝ ነው ለእኔ ደስ የሚለኝ ስሜትም የሚሰጠኝ ይሄ ነው። እና ለእናንተስ ምን ትላላችሁ? ሰዎች ያጋጠማችሁስ ምንድን ነው በዚህ ዙሪያ ማለት ነው? ያሳውቃት ችግር አለው ባያሳውቃትም ችግር የለውም፣ ዝም ብላ ትኖር። አሁን እሱ የጎደለብሽ ነገር ካለ ንገሪኝ፣ ያስተካክላለሁ። ከዛ ውጭ ግን አንቺ ወጪ ገቢ ኪሳራ ምናምን ምንም የሚመለከትሽ ነገር የለም። በጣም ከባድ ነው ይሄ ነገር ማለት ነው። እንደገና እሷ ከሃይማኖት ጋር ስላያያዘች እኔ ከፍቅር ጋር እያያዝኩ ነው የምላችሁ። በፍቅር ከሆነ የግድ እኔ ማወቅ አለብኝ እሱን ወጪ ገቢ ማለት። እኔ አሁን ስላልቸገረኝ ብቻ ዝም እላለሁ ብዬ አላስብም፣ እኔ በራሴ ማለት ነው። የእሱ ወጪ ገቢ ሳይሆን ሁሉንም ነገር የእሱ ምንድን ነው የሚባለው፣ ሚስት የአካል ክፋይ ናት ይባላል አይደል? ባልም እንደዛ። ስለዚህ ሁሉን ነገር ማወቅ አለብኝ ብዬ አስባለሁ። ለማንኛውም እህቶች እንግዲህ እናንተ አስተያየታችሁን ትሰጡናላችሁ፣ ያጋጠማችሁን። በተለይ ባለትዳር የሆናችሁ እንደዚህ አይነት ነገር አጋጥማችኋል? የባልሽን ወጪ ገቢ ታውቂያለሽ ወይስ አታውቂ? ብታውቂስ እንዴት አወቅሽ? ባታውቂ ደግሞ ምን ይሰማሻል? ችግር የለውም ያለሽ ለእህታችን ዝም ብላ ትኑር እስካልቸገራት ድረስ፣ ልጆቿን ማሳደግ በቃ እንደፈለገች ሆና መኖር እስከቻለች ድረስ ዝም ማለት አለባት ወይስ የግድ ማወቅ አለባት? እንደ ሚስትነቷ በትዳር ያላችሁ እህቶች ይህን አስተያየታችሁን ብትሰጡን በጣም ደስ ይለኛል። እህታችንም ከልባት አመሰግናችኋለች ማለት ነው። የሚሰማት ስሜት ስላለ ነው ወደኛ የመጣችሁና መልስ ለማግኘት ፈልጋ ማለት ነው። ስለዚህ እናንተም የምታውቁትን ብታሳውቋት በሸሪያ አስመልክታ ጠይቃለች። በሸሪያውስ እንዴት ይታያል ብላለች። የምታውቁ ደግሞ ይህን የምታውቁ ደግሞ በሸሪያው የምታውቁ ደግሞ ንገሯት ለሁላችሁም ማለት ነው። እንደኔ ግን ያው በፍቅር ቢሆን ይሻላል፣ ሁሉም ነገር በፍቅር ቢሆን ይሻላል ማለት ባልና ሚስት ማለት አንድ ናቸው እስከተባለ ድረስ ችግሩንም ደስታውንም ስቃዩን ሁሉንም ነገር ይህን መካፈል አለበት፣ እኔም እሱን መካፈል አለብኝና እኔ ብታውቅ ብዬ ነው የማስበው። እስከበላሽ እስከጠጣሽ እስካልቸገረሽ ድረስ ስለ ወጪ ገቢ አይመለከትሽም ማለት ለእኔ ከባድ ነው። ለእናንተ እንዴት ይታያል ነው እንግዲህ መልሳችሁን ሰጥኛላችሁ። የኔ ደግሞ ያው መልሴን እየተናገርኩ ነው። ለእኔ ከባድ ነው ማወቅ አለብኝ። ሲያሳውቀኝ ደግሞ ሸሪያው እንዴት ነው? ሸሪያ ይፈቅዳል ወይ ሳይፈቅድም ብዬ ሳይሆን በፍቅር እንዲያሳውቀኝ ነው የምፈልገው። እሱ እኔን ስለሚያፈቅረኝ፣ ስለሚወደኝ፣ ስለሚያከብረኝ የእኩልነት መብት እንዳለኝ ስለሚሰማው ለእኔ ቢያሳውቀኝ ብዬ ነው የማስበው። ያኔ ግዴታ ሆኖ እንዲያሳውቀኝ ሳይሆን በፍቅር እንዲያሳውቀኝ እኩል መብት እንዳለኝ እንዲያውቅ
ነው የምፈልገውና እንዲያሳውቀኝ ማለት ነው። ልጆቻችንም ሁሉ ነገራችን የጋራ እስከሆነ ድረስ ማወቅ አለብኝ ወጪ ገቢ እንደኔ። እንደናንተ ደግሞ አስተያየታችሁን ሰጡናላችሁ ኢንሻአላ። ለሁላችሁም ለምሰጡኝ አስተያየት በጣም ነው ማመሰግነው። ፈረጀታችሁን አላህ ይክፈላችሁ። እንግዲህ ጾሙ ከሚጠቀሙ ሰዎች አላህ ያድርገን፣ አላህ ያድርጋችሁ። በዱዓችሁ አትርሱ፣ ላይክ ማድረጋችሁን አትርሱ። ላይክ አርጉቶቼ በጣም አመሰግናለሁ። ለዛሬ በቃው። በሌላ ፕሮግራም እስከምንገናኝ ኢንሻአላህ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ ለኢድ ለነገርኳችሁ አንዳንድ ነገሮችን ሰራላችኋለሁ። ኢጃዛችሁ ነው ማሳልፈው። ዋ ብትን ብለን እናሳልፋለን። እስከዛ ወደ ነው በሌላ ቪዲዮ ተመልሼ እመጣለሁ ኢንሻአላህ ከኢድ በፊት ማለት ነው። ለዛሬ በቃው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።